ሰላም ይብዛላችሁ የተወደዳችሁ የኢቫንጀሊካል ቲቪ ተመልካቾቻችን። ከኢቫንጀሊካል ቲቪ በጉዳያችን መሰናዶ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልን የተመለከቱ ሀሳቦችን እያነሳን ቆይታ እናደርጋለን። እኔ ለማነሳቸው ጥያቄዎች የካውንስሉ ጽህፈት ቤት ኃላፊ መጋቢ ጌትነት ለማ ምላሽና ማብራሪያ የሚሰጡ ነው የሚሆነው። መጋቢ ጌትነት፣ ለማነሳቸው ጥያቄዎች ምላሽና ማብራሪያ ለመስጠት እዚህ ስላሉ ከልብ አመሰግናለሁ። በቅድሚያም የከበረ ሰላምታውን ለህዝቡ እንዲያደርሱ ጠይቃለሁ። ታንኪዩ። እንግዲህ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በየጊዜው የራሱን ልሳኖች እንዲሁም የስራ እንቅስቃሴዎች አገልግሎቱን አስመልክቶ በተለያዩ ሚዲያዎች በየጊዜው ሀሳቦችን ይገልጻል። በዚሁም ከኢቫንጀሊካል ቴሌቪዥን በጉዳያችን በተሰኘው ፕሮግራም ላይ እየተላለፉ ስላሉ ፕሮግራሞች ኢቫንጀሊካል ቴሌቪዥን በዚህ አጋጣሚ ያው ካውንስል ቢሆንም በዛ ላይ በትጋት እየሰሩ ላሉ ሰዎችም እንዲሁ አስቀድሜ ምስጋና አቀርባለሁ። ከዚሁ ባሻገር ለሚዲያው ተከታዮች ብሎም በሀገር ውስጥ በመላው ዓለም ሆነው ይህንን የቴሌቪዥን ጣቢያ የሚከታተሉ እንዲሁም ለሌሎችም ለሁሉም የከበረ ምስጋናዬን በካውንስሉ ስም ላደርስ እፈልጋለሁ። አመሰግናለሁ። እንግዲህ በቅድሚያ ካውንስሉ በአጠቃላይ እየሰራ ስላለው ስራ ገለጻና ማብራሪያ ቢያደርጉልን፣ እንዲሁም ደግሞ በቅርቡ ሶስተኛ መደበኛ ጠቅላላ ጉባኤውን አከናውኗል እና በዛ የተላለፉት ውሳኔዎች ምን ይመስላሉ? የተላለፉት ውሳኔዎችስ ተግባራዊ እየሆኑ ነው ወይ የሚለውን ሀሳብ ላንሳ። በአጠቃላይ በ2017 አዲስ ዓመት ከካውንስሉ ምን እንጠብቅ? መልካም። እንግዲህ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሶስተኛ መደበኛ ጠቅላላ ጉባኤውን በቅርቡ አከናውኗል። ሪፖርትና እቅድ ቀርቦ ጸድቋል። ከሪፖርቱ በመነሳት ከዚህ ቀደም በተለያዩ ጊዜያት ስለ ካውንስሉ ወቅታዊ ስራዎች ሚዲያ ላይ ወጥተን ስንገልጽ ህብረተሰቡ ሲጸልይልን ሲመክሩንም ስንመካከርም ስንደጋግፍም ቆይተናል። አሁንም እንደ ወንጌል አማኝ ቤተ እምነቶች በሀገር ውስጥም በመላው ዓለም የሚገኙ ሚኒስትሪዎችንም ጨምሮ በጸሎትም በምክርም አብረው እየተጉ ላሉ በተለያዩ ኮሚሽኖች ውስጥም እያገለገሉ ላሉ ለስራውን ሁሉ መከናወን ለሰጠን ለእግዚአብሔር ለሁሉም ደግሞ ለነሱም የከበረ ምስጋናዬን አቀርባለሁ። እንግዲህ ባለፉት ዘመናት ወይ ዓመታት ከሰራናቸው ስራዎች መካከል አንዱ እና ዋነኛ ተብሎ የሚታሰበው የወንጌል አማኞች አወቃቀር እንደሚታወቀው ወጥ አይደለም። የተለያዩ ህብረቶች እና ቤተ እምነቶች የራሳቸውን ፍቃድ ከመንግስት በመውሰድ በተለያየ አደረጃጀት እና አወቃቀር ሲገለገሉ እንደቆዩ ይታወቃል እና ካውንስሉ ከመጣ በኋላ ሁሉም የራሱን አስተምሮ እንደያዘ ህልውናው እንደተጠበቀለት፣ ግን በጋራ አንድ የጋራ መድረክ የጋራ መመካከሪያ ፕላትፎርም ያስፈልጋል በሚለው መርህ ወደ ካውንስሉ በመምጣት የአባልነት ምዝገባ በማካሄድ አዳዲሶቹም ደግሞ የህገ መንግስቱ በሚፈቅደው መሰረት መዝገባቸውን በማከናወን ሰፊ ስራ ሲሰራ ቆይቷል። እሱ ጊዜ ይወስዷል። ምክንያቱም ለረጅም ዓመታት ተለያይቶ የነበረውን ሲስተም ወደ አንድ ማምጣት አስቸጋሪ ነው። ያው የወንጌል አማኙ ባህሪው ራሱ አስተምሮን ባህሪው ዶክትሪን ብዛቱም ወደ አንድ ማምጣት አትችልም። አሁንም ሙሉ በሙሉ አጠቃላይ በአንድ ዶክትሪን ስር የሚተዳደር ተቋም አይደለም። እያንዳንዱ ቤተ እምነት የራሱ የሆነ አስተምሮ እንደያዘ፣ ግን የጋራ የሆነ ፒላር አዘጋጅተን 7 አንቀጽ ያለው አመደ እምነት አዘጋጅተን 66ቱን የብሉይና አዲስ ኪዳን መጽሐፍት ላይ ያለንን የጋራ እምነት በጋራ አስቀምጠን በዛ ልክ ወደ አንድነት ልንመጣ ይገባል፣ በህብረት እንሰራ ልናገለግል ይገባል የሚል ሰፊ ጊዜ የወሰደ ስራ ተሰርቷል። ይህም መነጣጠሉ መለያየቱ ምንም ጠንካራ ብንሆን እንኳን ለየብቻ መሆናችን ሀገራዊ ፋይዳዎች ላይ ተጽዕኖ መፍጠር አንችልም። ሀገራዊ ፋይዳ ምንላቸው? የሰላም እሴት ግንባታ ስራዎች አሉ፣ ልማታዊ ስራዎች አሉ፣
ማህበራዊ ስራዎች አሉ። እንደዚህ ሁለንተና የሆኑ ስራዎች ላይ በጋራ ብንሆን በተናጥል ከመሆን ልቅ የተሻለ ነው የሚለው አመለካከት በማዳበር እሱን በሰው ውስጥ ማስረጽ፣ እንደ ተቋም ማስረዳት፣ ተቋማት ይሄን ካውንስል የኛ ነው እንዲሉ እንዲያስቡ ማድረግ፣ ያሉ ብዥታዎችን ማጥራት፣ ከአስተምሮ ጋር የተገናኙ ነገሮች በጣም ይነሱ በዋነኛነት። ለምሳሌ በአንዳንድ ቤተ እምነት ፈጽሞ የተከለከሉ ተግባራት በአንደኛ ውስጥ ደግሞ ሲከናወን ይታያል። እነዚህ ነገሮች እንዴት ማረምስ እንችላለን? ምንድነው ህጉ፣ ደንቡ፣ መመሪያው? እነዚህ ፖሊሲዎች እንዴት ነው የሚረቁት? የሚሉ በጣም በጣም ዲቴል የሆኑ ነገሮችን ላለፉት ረጅም ዓመታት በጋራ ያው ስንመካከርበት ቆይተናል። የሆነ ሆኖ ግን ያው ውጭ ሆኖ እንደቀደመው መቀጠሉ ለስህተት ትምህርቱም ለስህተት ልምምዱም በር ከመክፈት ከማጠናከሩ ባሻገር በወንጌል አማኞች እምነት፣ አንድነት፣ ህብረት የስህተት ትምህርቱን ከመከላከልም አንጻር ያለው ፋይዳ በጣም አነስተኛ ስለሆነ በጋራ መሆናችን የተሻለ ነው። ማረምም የሚችለው ይሄ ተቋም መገሰጽም የሚችለው አባል ከሆነ የሆነለትን አካል ብቻ ነው። ስለዚህ እሱ አሰራሩ ምን ይሁን የሚል ከአዋጁ በመነሳት አዋጁ የወንጌል አማኝ እምነት ተከታይ ስለሚል የወንጌል አማኝ የሆኑትን ብቻ በራሱ ማቀፍ አለበት። የወንጌል አማኝ የሆነው ደግሞ ከአዋጁ ከተቋቋመ ወዲህ ሌላ ቦታ መታቀፍ አይችልም። ለምሳሌ ቀደሙ በመንግስት ምዝገባ ይደረግ ነበር፣ እሱ መቆም አለበት የሚል ከሰላም ሚኒስተር ጋር ተነጋግረን፣ ሰላም ሚኒስተርም አዋጅ ስለወጣ የወንጌል አማኝ እምነት ተከታይ የሆኑትን ባለመመዝገብ ወደ ካውንስሉ በመላክ እነሱም ትልቅ አስተዋጽኦ አድርገዋል። እነሱም በዚህ አጋጣሚ ትልቅ ምስጋና ያቀርባለሁ። በዛ ልክ ይሄ አንድነቱ ላይ ህብረቱ ላይ በጋራ ማገልገል ላይ ሰፊ ስራ ተሰርቷል። ግንዛቤም ማስጨበጥ ላይ እስከ ታች ድረስ ወርዶ ሰው ትንሽ ብዥታ አለው። ካውንስል ሲባል መንግስት ያቋቋመው መንግስት ለራሱ ግብዓት ያደራጀው እንደዚህ ነገሮች የተለያየ ስያሜ መስጠት ነገሮች አሉ። እነዚህ ነገሮች ስህተት መሆናቸውን መንግስትም የእርቅ ስራ ሲጀምር አንድነትን ሲጀምር የጀመረው ከወንጌል አማኝ አይደለም። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሁለት ሲኖዶስ ነበር፣ በሀገር ውስጥ በውጭ ሀገር መጀመሪያ ከዛን የጀመረው ቀጥሎ ደግሞ መጅሊሱን አካባቢ የነበረው ልዩነት ወደ አንድነት አመጡት። እኛ ጋር የመጡ ነው ሶስተኛ ላይ ነው። ስለዚህ ይሄ የሃይማኖት ተቋማት በአንድ ማዕቀፍ ስር መሆን ለሀገርም ያላቸው ፋይዳ የጎላ በመሆኑ መንግስት የእርቅ ስራዎችን እኛ ነበርን የሰላም ስራን የእርቅ ስራን እንደውም መስራት የነበረብን፣ ግን ከኛ አልፎ መንግስት እንደውም ከደገፈን ይሄው እኛ ማድረግ ሲገባን አለማድረጋችን ራሳችንን ሊወቅሰን ይገባ ነበረ። ዞሮ ዞሮ ግን ያው ሆኖ አልፏል። ትምህርት ሰጥቶን አልፏል። በዛ ልክ የወንጌል አማኙ ወደ አንድ ማዕቀፍ ገብቶ ኢትዮጵያ ውስጥ ሁሉም የወንጌል አማኝ እምነት ተከታይ የሆነ ቤተ እምነትም ሚኒስትሪም በካውንስሉ ማዕቀፍ ስር የራሱን ግን ህልውና ተጠብቆለት መፍትሄ ተጠብቆለት አብሮ እንዲያገለግል በጋራ መሆን እንድንችል በአንድ ተቋም ደግሞ እንድንወከል ያው እንድንወከል ስንል ቀጥታ ዳይሬክት የአንድ ተቋም የሚሰራውን ስራ ሁሉ ወስዶ መወከል አይደለም። ግን እንደ ወንጌል አማኝ አሁን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ኦርቶዶክስን ይወክላል። ተከታዩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም ጠቅላላ እስልምና ተከታይነቱን ይወክላል። እንደዛ አይነት ፕላትፎርም ማለት ነው ካውንስሉ። በዛ ልክ አንድነቱ ላይ በጣም ሰፊ ጊዜ ወስደን ሰርተናል። እግዚአብሔር ይመስገን። የመካከላችንም አንዳንድ ክፍተቶች ነበሩ። እነሱንም ሁሉ ፈተን ቀደም የሚባለው የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት አራት ቤተ እምነቶች፣ ኢትዮጵያ ሙሉ ወንጌል መሰረተ ክርስቶስ፣ ኢትዮጵያ ህይወት ብርሃን ቤተክርስቲያን፣ ኢትዮጵያ ገነት ቤተክርስቲያን፣ እነዚህ አንጋፋ ቤተ እምነቶች አብሮ ከካውንስሉ ጋራ መስራች ሆነው የእነሱን መስራችነት ተጠብቆ መፍታቸው ተጠብቆላቸው በጋራ አብሮ የማገልገል ሂደት ላይም ተነጋግረን እሱ ላይም የነበረው ክፍተት ተፈቶ አሁን ሁሉም የወንጌል አማኞች በአንድ ማዕቀፍ በጋራ የጸለይን እየተመካከልን
ላለፈው ጊዜም ደግሞ ለነበረው ክፍተት ያው ግልጽ ነው መስቀል አደባባይ ላይ ትልቅ ፕሮግራም አካሄደን የጋራ የንስሐ ጊዜ አደረገን ከ500,000 በላይ ህዝብ ወጥቶ በነቂስ በጋራ የጌታን ፊት የፈለግንበትም ፕሮግራም አሳልፈናል። እግዚአብሔር ይመስገን። እንግዲህ እነዚህና የመሰሉ ስራዎችን ከአንድነት አንጻር ሰፋፊ ስራዎች ሰርተናል። ይሄ ባለፈው ዓመት ሪፖርታችን ላይ በዋነኛነት የሚገለጽ ነው። ሌላ አስተምሮና ልምምዶችን አስመልክቶ በሽታዎች በየጊዜው ይፈጠራሉ። በእርግጥ አዲስ ተቋም ሲቋቋም ለምን በሽታ ተፈጠረ ማለት አንችልም። የነበረን ነገር ለመቀየር በተለይም ከኢትዮጵያውያን አእምሮ ላይ በጣም ብዙ መስራት ይጠበቅብሃል። አንዳንድ ቶሎ እንቀበላለን፣ አንዳንድ ደግሞ ቶሎ አንቀበልም። እና ይሄ ካውንስል አሁን ከተቋቋመ አራተኛ ዓመቱን ነው የያዘው። የስህተት አስተምሮ ልምምድ የሚባለው ደግሞ ኢትዮጵያ ላይ አራት ዓመት አይደለም፣ ምናልባትም 20 ዓመት፣ 25 ዓመት፣ 30 ዓመት አካባቢ ይሰማል። በዚህ ቀን የጀመረው የሚል ግን ገዴ ተካያ ዳታኛ ጋር ሊኖር ይችላል። ግን ዝም ብሎ እንደዚህ ስናስበው አንዳንድ ሰዎች ሲናገሩ ስንሰማ ከ20 ዓመት ወደዚህ ነው የመጣው፣ 25 ዓመት ወደዚህ ነው የሚሉ ነገሮች አሉ። እሱ ወደፊት እንግዲህ ጥናቱ የሚያደርጉ ሰዎች የሚለዩት ቢሆንም ግን በዛ አካባቢ ይቆጠራል። ውሃ መሸጥ፣ ዘይት መሸጥ እንዴት ተጀመረ እኛ ሀገር፣ ሌሎች እነዚህ መገለጥ ቤቶችን አስመልክቶ በጣም ይሄ ሰው ሰራሽ የሆኑ ፋብሪኬትድ የሆኑ ትንቢቶችና መገለጦች ከየት ጀምሮ ነው የመጡት የሚለውን ነገር ስናስብ ከካውንስሉ ጋር አብሮ የተወለዱ አይደሉም። አንዳንድ ዝም ብዬ እንደ ስሰማ ካውንስሉ በአዋጅ የተቋቋመ ቀን ውሃ መሸጥም ዘይት መሸጥም የዛን የተወለደ አድርጎ የሚያስቡ ሰዎች እንደዛ አድርገው በሰው አይምሮ ውስጥ የሚስሉ ሰዎች አሉ። ሰው የስህተት ትምህርት ላይ ሴንሲቲቭ እንደሆነ ስለሚታወቅ አንዳንዴ ካውንስሉን ለመወንጀል የሚፈልጉ ሰዎች ካውንስሉ አሰራርን ወደ አንድ ማዕቀፍ እያመጣ ስለሆነ ምናልባት በዚህ አሰራር ጥቅማችን ይጎላል ብለው የሚያስቡ ሰዎች፣ ጥቅማችን፣ ስልጣናችን ሊወሰድ ይችላል ብለው የሚያስቡ ሰዎች መጀመሪያ የሚያነሱት የስህተት ትምህርት ነው፣ ህዝብ እንዳይቀበል ለማድረግ ነው። እና በዚህ አጋጣሚ በግልጽ ለመናገር የካውንስሉ መስራቾችም አባል ቤተ እምነቶችም ካውንስሉ ማለት ነው፣ እነሱ ማለት ካውንስል ማለት ነው። የመስራች አባላት ሀሳብ የካውንስል ሀሳብ ማለት ነው። አስቀድሞ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት እነ ቃለ ሕይወት እነ መካነ ኢየሱስ እንደሚታወቀው የስህተት ትምህርትና ልምምድን በማውገዝ ግንባር ቀደሞች ናቸው። አሁንም ካውንስሉ እነዚያን ሀሳቦች አስጠብቆ ነው የሚቀጥለው እንጂ የተለየ የተሸረሸረ አቋም አይኖረውም። የስህተት ትምህርት የስህተት ትምህርት ነው፣ ግን መታወቅ አለበት። ምንድን ነው ስህተቱ? በደፈናው የስህተት ትምህርት ብለህ መፈረጅ ሳይሆን ስህተቱ ምንድን ነው? አስተምሩ ምን መባል ሲገባው ነው የስህተት ትምህርት የሆነው የሚለው የካውንስሉ ስነ መለኮት ኮሚሽን እንዲሰራ እንግዲህ በጣም ግፊት የተደረገን ያለው እነሱም የሰሩ ያሉት። በዚህ አጋጣሚ ብዙ ወጣቶች እንዲሁም የተለያዩ በዚህ በስነ መለኮት አካባቢ የሚሰሩ ወንጌል አማኝ እምነት ተከታይ የሆኑ አገልጋዮች ህዝቡን ከስህተት ለመጠበቅ የሚያደርጓቸው እንቅስቃሴዎች አሉ። ወደ ስድብ ሲሄድ ጥላቻን አይነት ነገር ያ የሰው መፍት መግፋት ወደ ወንጀል ሲሄድ ነው እኛ ነው የምንለው አግባብ አይደለም የምንለው እንጂ እኔ ይሄ ስህተት የሆነውን ነገር በይፋ ለህዝብ አጋልጦ ህዝቡ ከዚ አይነት ስህተት እንዲጠበቅ ማድረግ ጥፋት ነው ብለን አይደለም የምናስበው። አንዳንዴ ግን ዝም ብሎ በጋራ ይጨፈልጋሉ። የካውንስሉ ሎጎ እየወሰዱ የካውንስሉ አመራር እየወሰዱ የሆነ ቦታ ጋር እያደረጉ መጨፈለቅ ነው የሚያደርጉት። እሱ ትክክል ያልሆነው ምክንያቱም እነዚህ አብዛኞቹ ፈቃድ የወሰዱት ከመንግስት እኮ ነው፣ ከኛ አይደለም የወሰዱት። አውቶማቲክ ነው መንግስት ምዝገባ ሲያቆም ሌላ የመዘግብ አካል ስለሌለ ወደ ካውንስሉ ይመጣሉ እንጂ ካውንስል እያሳደደ ውሃና ዘይት የሚሸጡ ጨው የሚሸጡ ሰዎችን እየፈለገ አባል አያደርግም። ይሄ በደንብ ለህዝቡ መታሰብ አለበት። አንዳንዴ ደግሞ ይሄ የስህተት ትምህርት እንቃወማለን የሚሉ ሰዎች እነሱስ ምን ሰሩ? ወጥተው ህዝቡን በማስተማር ረገድ በፌስቡካቸውም፣ በዩቲዩባቸውም፣ በቲክቶካቸውም፣ በቴሌቪዥን ጣቢያዎች ላይ ወጥተው ምን አስተማሩ?
ለምሳሌ የሰው ማንነት በሚባል ስለ ዳግም ምጽአት ስለ ክርስቶሎጂ እነዚህ ነገሮች አሁን አወዛጋቢ የሚባሉ ርዕሶች ላይ መርጠው አስተምሮን በትክክለኛ ለሰው መንገድ ላይ እነሱ አስተምረዋሉ። ጤናማውን አስተምሮ እንደ በደፈናው ይሄ ነው ስተት ስትል ትክክለኛውን ደግሞ የማስተማር አቋምና አቅሙ ሞራሉ ሊኖር ይገባል። ያንን ይዘው አስተምረዋል ወይ? ስለዚህ እሱ ነው አሁን ባላንስ ማድረግ ያስፈልግ። እያስተማርን ነው መቃወም ያለብን። ትምህርቱ እንደዚህ ነው እንደዚህ ነው ብለን አሁዱን ጠብቀን መጽሐፍ ቅዱስ እንደሚገልጸው በዛው አሳብ ገልጸው ሳንናደድ ሳንቆጣ ሳንበሳጭ ይሄ የሰዎችን ሰብአዊ መፍትም ሳነካ ግን እውነትን መግለጽ ተገቢ ነው ብዬ ነው ማምነው። ስለዚህ አሁንም በዚህ አጋጣሚ ከዚህ ከስተት ትምህርት ዙሪያ ላይ የሚሰሩ ወንድሞች ፍጹም ክርስቲያናዊ ጨዋነት በተሞላበት መንገድ ሀሳባቸውን እንዲገልጹ እናበረታታለን። ግን ወደ ስድብ ወደ ጥላቻ ሲሄድ ሌላ አጀንዳ ያለ ይመስላል። ካውንስሉም አብሮ መደረብ ተገቢ አይደለም። እያንዳንዱን ነገር ካውንስል ወደ ሚዲያ እናመጣ፣ ወደ ሚዲያ ማምጣት ያለብን እናመጣለን። በአመራር ውሳኔ እየተወሰነ የሚመከር የሚታገድ የሚሰረዝ ሲኖር ደግሞ ይሰረዛል። ይህንን ካውንስሉን በመግፋት በመጫን ካውንስሉን እንደው ለማስጮህ ምናምን በማሰብ ይህንን ማሰብ ከንቱ ድካም ነው። ካውንስሉ በራሱ አሰራር ነው የሚሄደው እንጂ ሚዲያ ላይ ሰዎች ስለተንጫጩ ሚዲያ ላይ ሰዎች እንደሆን ነገር ብንናገር ካውንስሉን በዚህ ጉዳይ ቆስቁሰን ልናናግር እንችላለን፣ ዶክመንታሪ ብንሰራ ፊልም ብንሰራ ምናምን ብሎ ማሰብ እሱ ለፊልም ሰሪዎች ነው የሚጠቅመው፣ ለእኛ አይጠቅመንም። እና ይሄ ከአስተምሮ አንጻር ይሄ ተሰርቷል። ሌሎች በተያያዘ ይቅርታ፣ ከዚሁ ጋር በተያያዘ እንግዲህ በሶስተኛ መደበኛ ጠቅላላ ጉባኤ ላይ ትልልቅ ውሳኔዎች ተላልፈዋል። ወደ አቋረጥንበት ሀሳብ እንመለሳለን። እዚሁ ተያያዥ ሀሳብ ስለሆነ ነው። ትልልቅ ውሳኔዎች ተላልፈዋል። ከተላለፉት ውሳኔዎች ደግሞ በዚሁ በሀሰተኛ አስተምሮና ልምምድ ዙሪያ ያሉትን የማገድና የእግድ ስራ ነው የተሰራውና እግዱ ከምን ደረሰ የሚል ሀሳብ ላንሳ። ምክንያቱም በጊዜው በሶሻል ሚዲያም ሆነ በወንጌል አማኙ ዘንድ ትልቅ ድምፅ ኖሮት የተላለፈ ጉዳይ ነው እና የታገዱ ሰዎች በይቅርታ ታለፉ ወይስ ካውንስሉ እነሱ ላይ ምንም ማድረግ አልቻለም? ወይስ ከመግለጫ ባሻገር የተደረገ ስራ ምንድን ነው? በይቅርታ ከተመለሱ ይፋ የተደረገ ነገር የለም። ስለዚህ ምንድን ነው የተሰራው? ከዚሁ ጋር ተያይዞ ደግሞ በንግግሩ መሀል እንግዲህ የካውንስሉ አባል ያልሆነ መቆጣጠር አይቻልም ብለዋል እና የወንጌል አማኝ ሆኖ ወይም ደግሞ የወንጌል አስተማሪ ሆኖ የካውንስሉ አባል ሳይሆን በኢትዮጵያ ውስጥ ህልውና ሊኖረው ይችላል ወይ የሚል አሰራር። የመጀመሪያው ላይ ካውንስሉ እግድ ከሰጣቸው ከአባልነት ከሰረዛቸው አባላት መካከል ያው ሶስት እነዛ የሚሆን ቤተ እምነቶች አሉ። እነሱን ካውንስሉ ያው ሰርዟል። የይቅርታ ደብዳቤ አስገብተዋል። የይቅርታ ደብዳቤ በስነ መለኮት ኮሚሽን በህግ ኮሚሽን እየታየ ነው ያለው። ሆኖም ግን ያው እኛ ባለን አስተዳደራዊ አወቃቀር መሰረት ቀጣዩ እርምጃ ምን ሊሆን ይችላል የሚለው ለሚመለከተው አካል ደብዳቤ ተጽፏል። ዝርዝር ሁኔታዎች ስላሉት እሱን ወደፊት ምንገልጽ ይሆናል። ግን በጣም ሰፊ ስራ የተሰራ ነው። በጣም አስተማሪ በሆነ መንገድ ሌሎች ከዚህ ስህተት እንዲማሩ የሚያደርጉ ሰፋፊ ስራዎች አሉ። ሁለተኛው የወንጌል አማኝ እምነት ተከታይ ሳይሆኑ ፍቃድ ከየት አግኝተው ከካውንስል ሳይወስዱ እንደ ህጋዊ ሰውነት ተቆጥረው ተቋም ሆኖ ማገልገል ይችላሉ ወይ የሚለው ላይ ለማውራት ያህል አምልኮን ለማምለክ ፍቃድ አይፈልግም። በህገ መንግስቱ መሰረት ሰዎች አምልኮን ማምለክ ይችላሉ፣ በግልም በህብረትም። የኢትዮጵያ ህገ መንግስት አምልክ ይላል፣ ግን ምን እንደምታመልክ አይነግርህም። እሱ አንተ ነው የምትወስነው። የፈቀድከውን የወደድከውን ነው የምታመልከው። ሃይማኖትን አያስቀምጥም እዛ ላይ። አምልክ ግን አምልኮ መፍት ነው ይልሃል፣ በግልም በህብረትም አምልክ ይልሃል። እሱን ለማድረግ ፍቃድ አይፈልግም። ህገ መንግስታዊ መፍት ነው ያለ። ተቋም ለመሆን ግን ስታስብ፣ ያንን ህብረት ያንን ስብስብ ተቋም ማድረግ ስትፈልግ ግን ፍቃድ ይፈልጋል። ምን ማለት ነው? ተቋም ስትል ቤት መከራየት አለ፣ ባንክ መክፈት አለ፣ ገንዘብ መሰብሰብ አለ፣ ደረሰኝ ማሳተም አለ፣ እንደዚህ ነው። የተቋም ተወካይ መሰየም አለ፣ ኮሚቴ ማዋቀር፣ የተቋም ባህሪያቶች ስላሉት እሱ ፍቃድ ይፈልጋል። ፍቃድ ስትፈልግ የወንጌል አማኝ እምነት ተከታይ ከሆንክ ካውንስል ብቻ ነው ኃላፊነት ያለው።
ካውንስል ካውንስሉ ከመዘገበ በኋላ ደግሞ የእምነት ተቋም ህብረቶች አሉ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አለ። የኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት አለ። የፔንቴኮስታል አብያተ ክርስቲያናት ህብረት አለ። የፍቅር ወንጌል አብያተ ክርስቲያናት ህብረት አለ። ኢቫንጀሊካል ካሪዝማቲክስ አብያተ ክርስቲያናት ህብረት አለ። አንድነት በክርስቶስ አብያተ ክርስቲያናት ህብረት፣ ሰላም ባራዮች አብያተ ክርስቲያናት ህብረት፣ ሮቦት አብያተ ክርስቲያናት ህብረት አለ። ከነዚህ መርጦ በአንዳቸው መግባት ይችላል። ላይገባም ደግሞ ይችላል። መፍት ነው። የህብረት አባል መሆንም አለመሆንም ህልውናው አይወሰድበትም። እነዚህ መፍቶች ናቸው። በህግ በአዋጅ የተደነገጉ መፍቶች አይወሰዱም። አንድ ቤተ እምነት የሆነ ህብረት አባል ይሆናል፣ አልፈልም ካለ ይወጣል። ደግሞ ይሆ ብቻው ማምለክ ይችላል። ለካውንስሉ ሪፖርቱ እያደረገ የምንመክረው ግን ቤተ እምነቶች የእነሱን አስተምሮ የሚመሳሰል የሚቀራረብ አብሮ ለማገልገል አብሮ ወርሺፕ ለማድረግ አብሮ ለመጠያየቅ ለመደጋገፍ ቤተ እምነቶች በየህብረቱ ቢገቡ እንመክራለን። እነዚህ ህብረቶች በካውንስሉ ድምፅ ያላቸው በጠቅላላ ጉባኤ በቦርድ ድምፅ ያላቸው ስለሆኑ በስራ አስፈጻሚ ቢገቡ ጥሩ ነው። ወደ ህብረት ያልገቡ ቤተ እምነቶች ድምፅ የላቸውም። ከካውንስሉ ማንኛውም ሰርቪስ ያገኛሉ፣ ግን የስራ አስፈጻሚ የህብረት የቦርድና የጠቅላላ ጉባኤ ድምፅ ነው የማይኖራቸው። ወደ ህብረት መግባቱ አንዱ እሱ ነው። የቤተ እምነቱን ሀሳብ እንደዚህ ውይይቶች፣ ስብሰባዎችን በዛ ላይ ማካፈል ስለሚችሉ ከአንድነትም ከህብረትም አንጻር ከማኔጅመንቱም አንጻር በየህብረቱ መታቀፍ አስፈላጊ ነው። ከዚህ አንጻር ሌላ ፍቃድ ሰጪ አካል የለም ኢትዮጵያ ውስጥ ለወንጌል አማኝ። ፍቃድ ደግሞ ሳይኖር ብዙም እንቅስቃሴ እንዴት ያደርጋል ተቋም ነኝ ብሎ? ህዝቡ ራሱ እኮ ለሰጠው ገንዘብ ደረሰኝ አምጣ ይላል። ባንክም ሂዶ እንዴት ፕሮሰስ ያደርጋል? እና ቀድሞ ሰላም ሚኒስተር ነበር የሚያደርገው ይታወቃል። ከዛ በፊት የተለያዩ የመንግስት መዋቅሮች ነበሩ። አሁን ግን እነሱ አቁመዋል። ሌሎች ከሰላም ሚኒስተር ፍቃድ የወሰዱ ወደ ካውንስሉ ያልመጡ እስካሁን ያልተመዘገቡ ፍቃዳቸውም ያልታደሰ አሉ። በዚህ አጋጣሚ ከሰላም ሚኒስተር ወይም ከሰላም ሚኒስተር በፊት ፈቃድ ከሚሰጡ አካላት ለምሳሌ ከፌደራል ጉዳዮች ሚኒስተር፣ ከፍትህ ሚኒስተር፣ ከማህበራት ምዝገባ ከነዚህ ፍቃድ ወስደው ያ ፍቃድ ሳያድሱ በሆነ ወረዳ በሆነ አገር በሆነ ክፍለ ሀገር ላይ እየተገለገሉ ያሉ አካላትን መንግስት ቅርብ ያለ መንግስት ወይ ካውንስሉ መዋቅር ጠርተው ይህን ነገር ካየ መጀመሪያ የእውቀት ጋፕ ሊሆን ስለሚችል መጥተው ዳግም ምዝገባ አድርገው በካውንስሉ ተመዝግበው የካውንስል አባል መሆን ይጠበቅባቸዋል። ካልሆነ ግን መንግስት የሚሰጠው ፍቃድ እድሳቱ የጊዜ ገደብ አለው። ያ ጊዜ ገደብ ካለቀ አውቶማቲካሊ ያ ተቋም ህጋዊ አይደለም። ባንክም ፕሮሰስ ማድረግ አይችልም፣ ህጋዊ ሆኖም መወከል አይችልም። ስለዚህ እንደ ተቋም አይቀጠርም አይቆጠርም ማለት ነው። የካውንስሉ አባል ሲሆን ፍቃድ አይታደስም። በካውንስሉ አመታዊ ሪፖርት ነው የሚቀርበው እንጂ አንዴ ከተመዘገበ በካውንስሉ ሜምበር ከሆነ በየአመቱ ፍቃድ አይታደስም። በሁለት ዓመትም በሶስት ዓመትም አይታደስም። ግን አመታዊ ሪፖርት ያመጣል። ለምንድን ነው የሚያመጣው? በየአመቱ ፍቃዱ ስለማይታደስ ተቋሙ አለ ወይ የካውንስሉን ደንቦች፣ መመሪያዎች፣ የሀገሪቱን ህጎች ተግባራዊ አድርጎ ጠብቆ እያከናወን ነው ወይ የሚለውን ነገር በሪፖርት ነው የምንገናኘው። በሪፖርት ስለምንገናኝ በየአመቱ ለካውንስሉ ሪፖርት ያደርጋል። የአባልነት መዋጮውን ይከፍላል። የሚፈልጋቸውን ደብዳቤዎች፣ ማንኛውም ደብዳቤ ካውንስሉን እያጻፈ አብሮ ይገለግላል ማለት ነው። ይህን ይመስላል። ስለዚህ በካውንስሉ ሳይታቀፍ ህልውና ኖሮት መንቀሳቀስ አይችልም። እንዴት ይችላል? ከውሃ ውስጥ የወጣ አሳ ነው የሚሆነው። አይችልም። ብዙ ርቀት መሄድ አይችልም። አንዳንዱ ያው እንደዛ ተደብቆ ዝም ብሎ በየመንደሩ ቆስ፣ በተለይ አሁን የስተት ትምህርቶችን ካውንስሉ መከላከል ጀምሯል ሲባል አንዳንዱ ወደኋላ ማፈግፈግ ጀምሯል። ራሴን ችዬ ብኖርስ ብቀመጥ ስለ እንዴት ሆነ? ህጋዊ ሰውነቱን አያገኝም። ከካውንስሉ ሲወጣ አውቶማቲካሊ ህጋዊ ሰውነቱን ያጣል። ስለዚህ ህጋዊ ሰውነት የሌለው ተቋም ደግሞ ምንም ማድረግ አይችልም። እሱን ደግሞ የሚቆጣጠር የመንግስት አካል ነው፣ እኛ አይደለንም። ተቋም ያልሆነ አካል እንደ ተቋም ራሱን ቀጥሮ የሚንቀሳቀስ ከሆነ ይህን መንግስት ይቆጣጠራል። አንዳንድ ቦታ እንደዚያ ነገር እንሰማለን አልፎ አልፎ፣ ታፔላ ቁመው እንደዚህ ፖስተር ሰርተው ነብይ እንደዚህ ምናምን ይምላ፣ ግን ላይሰንስም የላቸውም።
ይጠይቅም አካለምና እኔ በየአከባቢ ያሉ የመንግስት ጸጥታ አካላት ቼክ ማድረግ ስልጣን አላቸው። በነገራችን ላይ ስልጣን በየሰላም እና ጸጥታ ቢሮዎች የሃይማኖት እና መት ጉዳዮች የሚባል ዴስክ አለ። ይሄ ዴስክ በየወረዳ ያሉትን ጣርቶ ፈቃዳቸውን አምጡ ማለት አለበት። በየካውንስሉ አባል ከሆነ አመታዊ ሪፖርት ሲያደርግ የሚሰጥ ደብዳቤ አለ። ያን ደብዳቤ ማምጣት ማለት አለበት። ያለበለዚያ በካውንስል ተመዝግቤ ያለው ብሎ አራት ዓመት አምስት ዓመት ከካውንስሉ ጋር ሌሽን ከሌለው ቼክ ማድረግ አለባቸው ምን እየሰራ እንዳለም። እዚህ ካውንስሉም ሁለት ዓመት ከሞላው ይሰረዛል ነው የሚለው። ሁለት ዓመት መጥቶ ሪፖርት ካላደረገ ከአባልነት ይሰረዛል ነው የሚለው በግልጽ ስለሚናገር በዛ ልክ መጥቶ ሪፖርታቸውን ማድረግ አለባቸው። መልካም እንግዲህ ካውንስሉ የአባላቱን መብት ከማስጠበቅ አንጻር ምን እየሰራ ነው የሚገኘው? ከዚሁ ጋር ተያይዞ እንግዲህ በመንግስትም እንዲሁም በአንዳንድ እንትኖች የተወሰዱ ቦታዎች አሉና ከማስመለስ አንጻር የተሰራው ስራ ካለ በቅርቡ የኩሪፍቱ ቃለ ሕይወት ጉዳይ የቅርብ ጊዜ ትዝታችን ነው። እንዲሁም ደግሞ የመካነ መቃብርን በተመለከተስ ምን እየተደረገ ነው የሚገኘው? በተለይ አዲስ አበባን ጨምሮ እንግዲህ ክፍለ ሀገራት ላይ ከባድ ጉዳይ እንደሆነ ይታወቃልና ካውንስሉ አራት ዓመት ያክል እንግዲህ በምድራችን ላይ እየተንቀሳቀሰ እየሰራ ነው የሚገኘው እና ምናልባት በዚህ አቅጣጫ የሰራቸው ጉዳዮች ካሉ እስኪ። መልካም እንግዲህ አንዱ የካውንስሉ ኃላፊነት የአባል ቤተ እምነቶችና ህብረቶች ሚኒስትሮችን ህገ መንግስታዊ መብት ማስጠበቅ ነው። በዛ ረገድ ያው ዘርፈ ብዙ ስራዎች ሰርተዋል። ቅድም እንዳልነው አባላት የማይታደስ ፍቃድ እንዲያገኙ ማድረግ አንዱ ነው። በራሱ እንደ ኤንጂኦ እና ተራ ማህበር እንደ አንድ ሸማቾች እንትን ህብረት ሂደ ፍቃድ በየአመቱ እያደስክ አትኖረም። እኛ ቤተ እምነት ነን፣ ቤተክርስቲያን ነን። እስከ ኢየሱስ ክርስቶስ ዳግም ምጽአት ድረስ ወንጌልን የመስበክ መብት አለን የሚለውን ማስጠበቁ ከሁሉ በላይ ቦታ ሊሰጠው የሚገባ ነው። ሁለተኛው አባላት ሊጠቀሙ ሊገለገሉበት የሚገባቸው በህጉና በህገ መንግስቱ እንዲሁም በአዋጆች የተሰጣቸው መብቶች ሳይሸራረፉ እንዲገለገሉ እንዲጠቀሙ ማስቻል ረገድ ላይ አባላቱንም የማብቃት ስራም ተሰርቷል። አባላቱን ለምሳሌ ጠያቂ እንዲሆኑ አንድ ቢሮ ሄደው አንድ ደብዳቤ አስገብተው ስለሆነ ጉዳይ ጠይቁ ያለምንም በቂ ምክንያት የዛሬ 15 ቀንና ሲባል ለምን ዛሬ ማለቅ የሚገባው ጉዳይ ካለ አሁን ጨርስልኝ፣ 15 ቀን የምቀጠርበት ምን ምክንያት አለ ብሎ መጠየቅ መቻል እንዲጠይቁ የሚያስደርግ ስርዓቶችንም በአባላት መካከል ፈጥረናል። በተለምዶ ያው ከመንግስት በታደሰ ፈቃድ ስለምንንቀሳቀስም ማህበር ናችሁ የሚል ነገር አይምሮ ላይም ስላለ ህዝቡ ሞጋች አይደለም። በተለይ የወንጌል አማኙ እና አንድ ኦፊሰር የሆነ ጉዳይ በጣም ለዛ ቤተ እምነት ትልቅ ኢሹ፣ ምናልባት ደንባቸውን እንኳን ማሻሻል ሊሆን ይችላል፣ የቤተ እምነቱን ፕሬዚዳንት ማስተዋወቅ ሊሆን ይችላል፣ በዊዝን 10-20 ደቂቃ ውስጥ ሊያልቅ የሚችል ነገር አንድ ኦፊሰር ያይና በቃ ወንጌል አማኝ መሆኑን ብቻ የግል ጥላቻም ካለው እምነቱ ላይ በቃ ዛሬ 15 ቀን ና ይላል። ለምንድን ነው ብሎ አይጠይቅም። ያው ማህበር ስለሆንክ ማህበር ማህበር ነው። እንደውም አንዳንዴ የሚገለጸው ተራ ማህበር ተራ ማህበር ስትል ተራ ነው። የመጠየቅም የመናገር መፍት የለህም ማለት ነው። እና እሱ ሊሆን አይችልም የሚባል ነገር ሳትጋጭ ሳትጣላ ሳትካሰስ ክፉ ደግ ሳትል ግን ለምንድን ነው ወዛ 15 ቀን የምመጣው ዛሬ እንድትጨርስልኝ እፈልጋለሁ ብለህ ኦፊሰሩን ቢስልህ የእሱ አለቃ ጋር ትገባለህ። እሱ አለቃውን ቢስልህ የሚቀጥለው ጋር የገባ ምናልባትም አንድ ሚኒስተር ኦፊስ ከሆነ እስከ ዋናው ሚኒስተር ድረስ ገብተህ ሀሳብን ገልጸህ ተናግረህ ህገ መንግስታዊ መፍትን ፕራክቲስ አድርገህ የተቋምህን ህልውና ማስጠበቅ መቻል ይኖርብሃል የሚል ለሁሉም የካውንስሉ አባል ቤተ እምነቶች
አስገንዝበናል። በዚህ አጋጣሚ እንደ አዲስ አበባ በመላው ኢትዮጵያ በየክልሉ በየዞኑ በየክፍለ ከተማው በየወረዳውም ያሉ የወንጌል አማኝነት ተከታዮች መፍታቸውን በአግባቡ ሊጠቀሙ ይገባል። በየቦታው አንዳንድ ስደቶች አሉ። አሁን ልክ ደርግ ጊዜ እንደነበረው አይነት ስደት ዛሬም አናውቃቸውም አይነት ነገር ተገቢ አይደለም። ምንም እኛ ያ ግለሰብ ስላወቀን ስላላወቀን ሳይሆን ተቆንጥሮ የሚሰጠን መፍት የለንም። ከአንድ ወረዳ ወይ አንድ ወረዳ የሆነ የሚሰጥህ የሚከለክል መፍት የለህም። መፍት የተሰጠ ከህገ መንግስት ነው። የመንግስት መዋቅሮች ህገ መንግስቱን ነው የሚያስፈጽሙት እንጂ ህገ መንግስቱን እየቆራረሱ ለሆነ ሃይማኖት 60% ለሆነው 70 ለወንጌል አማኝ 5% መስጠት አይችሉም። 100% የተሰጠን መፍት ማስጠበቅ ነው ያለባቸው። እና የመንግስት መዋቅር ላይ የተቀመጡ አገልግሎት ሰጪ ተቋማት ይህንን የሃይማኖት እኩልነት ብዝሃነት የሚባለውን ነገር ሊያረጋግጡ መፍት ሳይሆን ግዴታ ነው ያለባቸው። ወንበሩ ያስገድዳቸዋል ማለት ነው። ስለዚህ በዚህ አጋጣሚ እንኳን በየክፍለ ሀገሩ የስንት ወንጌል አማኞች ጉዳይ ጠረጴዛ ላይ አዋራ የለበሰ ይኖራል እና እሱን አራግፈው አስፈላጊውን መፍታቸውን ሊጠብቁላቸው ይገባል። የወንጌል አማኙም ሞጋች መሆን አለበት፣ መፍትሄን ማለት አለበት። ይህን ለማለት ድንጋይ ማንሳት አያስፈልግም፣ እሳት ማቀጣጠልም አያስፈልግም፣ ፌስቡክ ላይ መለጠፍም አስፈላጊ አይደለም። ግን በጣም ቻለንጅ ማድረግ ያስፈልጋል። መተባበር በየከተማው ያሉ የወንጌል አማኞች ወደ አንድ መዋቅር መምጣት፣ ድምፃቸውን በግል ያሰማሉ፣ ኖ ሲባል በጋራ ያሰማሉ፣ ጽፈው ዞን አስተዳዳሪ ጋር መግባት፣ የዞኑ ዋና አመራሮች ጋር መግባት፣ ታች ያለው አመራር በድሉናል፣ ድምፃችን ሊሰማ ይገባል። እንደ ሀገር እኮ እኛ 35 ሚሊዮን ነን። በአንድ ወረዳ ላይ ምናልባት አንድ ቤተ እምነት ብቻ ኖር ይችላል የወንጌል አማኝ። ያር ለመታየት ያለበት በኢትዮጵያ ደረጃ 35 ሚሊዮን የሚቆጠር የወንጌል አማኝ እንዳለ መታሰብ አለበት። አንዳንድ ቦታ ደግሞ እኮ የወንጌል አማኙ 90% የሆነበትም ክልል አለ። እዛ ጋር ደግሞ ሌላ እምነት ተከታዩ ደግሞ አንድ ሊሆን ይችላል። ያም መበደል የለበትም። አንድ ስለሆነ ብቻ የወንጌል አማኝ ብዛት ስላለ በልዩነት ሊከበር አይገባም። የሃይማኖት እኩልነትና ብዝሃነት በሁሉም ስፍራ እኩል ሊዳኝ ይገባል የሚለውን ከፍትህ አንጻር ካውንስሉ በሰፊው ነው የሚሰራ። ወደፊትም እንሰራበታለን፣ አሁንም እንሰራለን። በቅርቡም አንድ የኢቫንጀሊካል አሶሴሽን የሚባል በሎየርስ የተቋቋመ አንድ ተቋም መጥቶ ከኛ ጋር ተነጋግሯል። ይሄ ተቋም በቅርቡ በጣም ዘርፈ ብዙ ስራዎችን ለመስራት እና በዚህ ረገድ የወንጌል አማኝ እምነት ተከታይ የሆኑትን ከህግ አንጻር ከፍትህ አንጻር በቂ እውቀት ለማስገንዘብ በተለይም በየአጥቢያው እና በየመዋቅሩ ያሉ የተቋሙ ጉዳይ አስፈጻሚዎች፣ መሪዎች መፍት ማለት ምን ማለት ነው የሚለውን ነገር ጤናማና ሰላማዊ መንገድ በሆነ ሁኔታ ማወቅ እንዲችሉ ማድረግ ላይ እየሰራን ያለ ነው። ይህን ግንዛቤ በየዕለቱ ሳናቋርጥ አሁንም እናስገነዝባለን ማለት ነው። ግን ይህን ለማድረግ ዩኒቲ ጠቃሚ ነው። ከመግባይ እንዳልኩት የወንጌል አማኙን አንድነት ላይ ሰራነውም ለዚህ ብለን ነው። እኛ አንድ ስንሆን ካልተከፋፈል መፍታችንን ማስከበር እንችላለን። አንድ ካልሆን ካልችልን ማስከበር። ለዚህ ነው አሁን በየክፍለ ከተማው ወይም በየክልሉ ያሉ ወይም በየከተማ አስተዳደር ያሉ የወንጌል አማኝነት ተከታዮች የተለያየ የውስጥ ልዩነት ቢኖርም እሱ በሁሉም ሃይማኖት ተቋም አለ። የውስጥ ንግግርና ልዩነት የሌለበት ሃይማኖት ተቋም የለም። እኛ እንደውም የባሳል ጦር መማዘዝ ሁሉ አንዳንዱ ጋር እኛ ጋር ከንግግር ያለፈም ነገር ብዙ አታይም። ስለዚህ ሰብሰብ ብለህ ያለውን ነገር በሰላማዊ መንገድ የፈታ የውስጥ ችግርን ይዘህ ግን ወደ ውጭ ያለውን ነገር በጋራ ፕሮቴክት ማድረግ ያስፈልጋል። በጋራ ድምፅ መሆን ያስፈልጋል። ያን ብቻ አይደለም፣ አካባቢ ካሉ ሌሎች ሃይማኖት ተቋማት ጋር ሰላም መሆን ያስፈልጋል። ለምሳሌ ከኦርቶዶክስ ቤተክርስቲያን መዋቅር፣ ከእስልምና መዋቅር፣ ከካቶሊክ መዋቅር ጋር፣ ከአድቬንቲስት መዋቅር ጋር ሰብሰብ ብሎ ወንጌል አማኙ አንድ ማዕቀፍ ሆኖ ከነሱ ጋር በሰላም መስራት አለበት። በሰላም በፍቅር በህብረት ትሰራለህ። የግድ የአንተን እምነት ተከታይ ስላልሆነ ጦረኛ መሆን የለብህም። ስለ ጥላቻ ፈጽሞ አስፈላጊ አይደለም። እንደዛ በጋራ ስትሆን ኦርቶዶክስ እምነት ተከታይ የሆነ መዋቅር
ለወንጌል አማኙ መሞገት ይጀምራል። መፍታቱን ይከበር ይገባል። ምክንያቱም ነገ እሱ ጋር ጥያቄው ችግሩ ሊሄድ ስለሚችል ማለት ነው። እንጂ ጥላቻዎችን ማስፋት ተገቢ አይደለም። አንዱ የጀስቲስ ጉዳይ አካባቢ ካለው ማህበረሰብ ጋር ጤናማ ነገር መፍጠር ነው። እና ይሄን ማድረግ ያስፈልጋል። በጣም ሲሪየስ ምናየው አገልግሎት ሰጪ የሆኑ የመንግስት ተቋማት የሃይማኖት እኩልነትን ሊያረጋግጡ ይገባል። የኦርቶዶክስ እምነት ተከታይ የሆነ ሰው ዛሬ ተቀመጠው የኦርቶዶክስ ጳጳስ ሲሄድ ብቻ ቁጭ ብድግ ብሎ ሊያስተናግድ አይደለም። የወንጌል አማኝ እምነት ተከታይ የሆነውም ሲሄድ የወንጌል አማኙ ፓስተር ሲሄድ ብቻ ቁጭ ብድግ እንዲል አስፈላጊ አይደለም። ሁሉንም ሊያስተናግዱ ይገባል። በእኩልነት ልንዳኝ ይገባል። እዚህ ጋር ተያይዞ ልገልጽ የምፈልገው ካውንስሉ ከሰራቸው ስራዎች አንዱ ለምሳሌ የተወረሱ ቤቶች እንዲመለሱ መጠየቅ ላይ ለሌላም ሃይማኖት ተቋም ተመልሷል። እኛ የሚመለስ ነው ጥያቄያችን። በፊት ስላልጠየቅን ነው፣ አሁን ጠይቀናል። ጉዳዩ እየታየ ነው ያለው። በዚህ አጋጣሚ አሁንም መልሰን እንደገና እናነሳለን። በአዲስ አበባ አካባቢ በመንግስት የተወረሱ የኦሎምፒያ መሰረተ ክርስቶስ ቤተክርስቲያን፣ አዲስ ከተማ ገነት ቤተክርስቲያን፣ የቄራ ብርሃነ ክርስቶስ፣ አማኑኤል ባፕቲስት 4 ኪሎ ያለው፣ ጉድ ሼፐርድ መካነ ኢየሱስ ቤተክርስቲያን፣ እነዚህ ነገሮች ተይዞ ነው ያለው። አዲስ አበባ ከተማ አስተዳደር ስር ስላሉ ተይዞ ነው ያለው። አሁን ምላሹን የጠበቅን ያለ ነው። ሌሎች ደግሞ አስተዳደራዊ በደል የደረሰብን አንዱ የኢትዮጵያ ቃለ ሕይወት ቤተክርስቲያን ኩሪፍቱ ማዕከል ነው። እዛ ቢሾፍቱ ከተማ የሚገኝ የሙሉ ወንጌል ቤተክርስቲያን አለ። ግን በቅርቡ እንግዲህ የኩሪፍቱ ማዕከልን አስመልክቶ ምንም ምላሽ እንዳላገኙ፣ አሁንም በኃይል የተቀማው መሬት ታጥሎ እንዳለ ተደጋጋሚ መግለጫዎች ቢሰጡም የተዋቀረ ኮሚቴም ክቡር ጠቅላይ ሚኒስትሩ ያዋቀሩት ኮሚቴም ሄዶ ቢያጠናም ውጤቱ አልተሰማም፣ አልታወቀም እስካሁን ድረስ። እንግዲህ ያጠናው ኮሚቴ አስገብቻለሁ ብሏል። ካስገባ በኋላ ኦፊሻል ስለተዋቀረ ኦፊሻሊ ምላሽ ሊሰጠው ይገባል። እየጠበቅን ያለ ነው። እስካሁን የሰማው ነገር የለም። አቅርበናል ያሉት ካቀረቡ እንግዲህ ምንድን ነው የተሰጠው ምላሽ የሚለውን ነገር አልሰማንም። እሱን የጠበቅን ያለ ነው። የቢሾፍቱ ከተማ አስተዳደር የቀማውን ቦታ እንደተቆጣጠረ እንደ ሌላ አገር ዜጋ አድርጎ ቤተክርስቲያኒቷን በኃይል በመጠቀም ቀምቷል። ካውንስሉ ይሄንን ጉዳይ በሲሪየስ ይዞታል ማለት ነው። በቀላሉ የሚቆም የሚረሳ አይደለም። ምናልባትም አሁን ሚዲያ ላይ ቀዝቀዝ ያልንበት ምክንያት ከሚመለከታቸው የመንግስት አካላት ጋር እየተነጋገርን ስላለን እና ጉዳዩን እንድናየው እድል ስጡን ያሉ አካላት ስላሉ እንጂ ደክሞን ዝም አላለም። እኛ አንደክምም፣ በፍጹም የምንደክም ሰዎችም አይደለንም። የምንዘነጋም ሰዎች አይደለንም። የምንረሳም ሰዎች አይደለንም። ያው እንደ ልማዳቸው አንድ ሳምንት ጩሆ ምናምን ዝም አሉ ብሎም ተስፋ እንዳያደርጉ እስከ መጨረሻ ነው የምንሄደው። ይኸው ጩኸቱን ለሚቀጥለው ጀኔሬሽን እናሸጋግራለን። ይሄ መታወቅ አለበት። የከተማ አስተዳደሩ ይሄ ማወቅ አለበት። የቢሾፍቱ ከተማ አስተዳደር አሁንም መለስ ብሎ በዚሁ አጋጣሚ ውሳኔውን ሊያይ ይገባል። ከተማ ውስጥ ብዙ ቦታዎች አሉ። ከቤተ ክርስቲያን ላይ ግን መቀማት ተገቢ አይደለም። ቤተ ክርስቲያንን ማንም ገፍቷት አይችልም። ማንም አሳዷት አይችልም። ቤተ ክርስቲያንን ማሳደድ መግፋት ተገቢ አይደለም። ህዝብ ነው፣ ህዝብ አይገፋም። ህዝብን ማሳደድ የፖለቲካ ኪሳራም አለው። በነገራችን ላይ ተገቢ አይደለም፣ የፖለቲካ ኪሳራም አለው። ስለዚህ የመረጠህን ህዝብ የሾመህን ህዝብ እንዴት ትገፈዋለህ? እንዴት ታሳደዋለህ ነው። በዚህ ላይ ግን መታወቅ ያለበት እኛ የመንግስት አቋም ነው ብለን አንወስድም። ይሄንን የመንግስት አቋም አይደለም። ከኦሮሚያ ብሔራዊ ክልላዊ መንግስት ጋር ከፌዴራል መንግስት ጋር ሰላም ነው ካውንስሉ። አሁን ጥያቄያችን የቢሾፍቱ ከተማ አስተዳደር ነው። ያ የምንለው ለምንድን ነው? እኛ አንዳንድ ታች የሆነ ሰው አካል ችግር ሲፈጥር አጠቃላይ መንግስት መፈረጅ ተገቢ ነው ብለን አናምንም። ምን አደረገ የፌዴራል መንግስት? ጥያቄያችንን አሁን ሰምቷል። ኢንቨስቲጌት ማድረግ ቲም ልኮልናል። አሁን የመንግስትን ስልጣን በመጠቀም ወረራ ያካሄደው የቢሾፍቱ ከተማ አስተዳደር ነው። አሁን ምን ሞግተው እነሱም ነው። ክሳችንም ከነሱ ጋር ነው። ፍርድ ቤትም ተከሰዋል። ፍርድ ቤት እግድ አውጥቷል። በወጣው እግድ መሰረት እንግዲህ ክርክር
ይቀጥላል ማለት ነው። እንደ ህዝብም ህዝቡ ሰላማዊ በሆነ መንገድ መፍቱን ያስገብራል። ሁሌንም ማወራው የሌላ ሃይማኖት ግን አይነካም። ይሄ ማለት እኛ ከየትኛውም ሃይማኖት ተቋም ጋር ሰላም ነን፣ ግጭት የለብንም። ግን አይደፈርም። የኦርቶዶክስ ቢሆን አይነካም፣ እስልምና ቢሆን አይነካም፣ የካቶሊክ ቢሆን አይነካም። እና አንዳንድ ነገር ቦታ መቀማት ሲታሰብ የሚቀማ ሁል ጊዜ የወንጌል አማኝ ነው። ፈልጉ እንደው ከተማ ላይ እስቲ የሆነ የድሮ ጴንጤዎች ቦታ ሰፋ ያለ የላቸውም፣ ፈልጉና ሄዳችሁ እጠሩ የሚባል ይመስላል። ይህ መቆም አለበት ነው በቃ። አይሆንም። እኛ የግድ ወተን ገጀራና ድንጋይ ያዘን ወተን ስለማንጣላ መፍታችን ይከበር ስለማንል መገፋት የለብንም። ለዚች ሀገር ዜጎች ነው። ለዚች ሀገር ከመንፈሳዊ ስራዎቻችን ባሻገር በልማትም በሁለንተናዊ ዘርፍ ያበረከትነው አስተዋጽኦ አለን። ከመቶ ዓመት በላይ 35 ሚሊዮን ህዝብ ነን። ስለዚህ ማንም ከንቲባ ተነስቶ የወንጌል አማኝን ቦታ ሊቀማ አይገባም ነው። ስለዚህ ሊያከብሩን ይገባል፣ ሊሰሙን ይገባል። እንደ መፍት እንዳለን አንዳንድ ግዙፍ ተቋም ልንከበር ልንደመጥ ይገባል የሚል ነው እና የከተማ አስተዳደሩ እስካሁን አልሰጠም ምላሽ። እንግዲህ ቤተክርስቲያኑም ካውንስሉም በመመካከር ወደፊት ስትራቴጂ አዘጋጅተን ይህንን መፍት የማስከበር ስራ ላይ በሰፊው እንቀጥላለን። የፌዴራልና የክልል የኦሮሚያ ክልል መንግስት ከፍተኛ አካላትም ይህንን ነገር ግን ትኩረት ሰጥተው ቢያዩበት፣ የህዝብ ጥያቄ እንደቀላል ባይቆጠር፣ ቀስ እያለ እየበዛ እየሰፋ ቅሬታዎችን ስለሚያዳብር ቢታይ እና የቢሾፍቱ ከተማ አስተዳደር ከንቲባም ነገሮችን በማስተዋል አይቶ ተረጋግቶ አይቶ እልክ ከህዝብ ጋር ልክ አያያዙ እና እልክ ውስጥ ገብተዋል እና አንዳንድ ዶክመንተሪዎችን ለማሰራት እርቅ ተፈቷል እንደዚህ የሚል ነገሮችን ሙከራ አድርገዋል። እና የለም በቃ እንደዚህ ብዙ ምሩጫ አይጠቅምም እና እሱን ነገር ትቶ ንብረቱን ለቤተክርስቲያኗ ይመልስ፣ ቤተክርስቲያኗ ታልማ ቦታውን ካላለማች ደግሞ ህጉ በሚፈቅደው መሰረት ትዳኛለች፣ ግን እንድታለማ ይሰጣት የሚል እነዚህ ነገሮችን በሰፊው ስንሰራም ቆይተናል። አዲስ አበባ አካባቢም በካቢኔ ውሳኔ የተሰጡ የጸሎት ቤቶች በየአካባቢው በተደራጁ አካላት የመቀማት ስራ፣ የሐሰት ሰነዶች እያዘጋጁ በፍርድ ቤት በማስወሰን የመቅማት ስራ ኢቨን ኢፍ ጸሎት ቤቶች እንዲታሸጉ እንዲዘጉ ሁሉ በፍርድ ቤት ትእዛዝ እስከማድረግ ድረስ ለፍርድ ቤት የተዛባ መረጃ በማቅረብ በተለይ ወረዳ አካባቢ ያሉ የመሬት አስተዳደሮች አንዳንድ ክፍለ ከተማዎች ላይም ያሉ ለእነዚህ አይነት ህገወጥ ሰዎች ደብዳቤና ፎርጅድ ካርታ የሰጧቸው ጸሎት ቤቶቻችን እንዲቀሙ የካቢኔ ውሳኔዎች እንዳይፈጸሙ የሚያደርጉ ነገሮች ነበሩ። በጣም ከቃላት በላይ ልዩ ምስጋና አለን ለአዲስ አበባ ከተማ አስተዳደር ክብርት ከንቲባችን ወይዘሮ አዳነች አቤቤ። እሳቸው በሚሰጡት ቆረጥ አመራር እኛ እንዲህ አይነት ችግር ያለበትን አካባቢ መረጃ አጠናክረን እያቀረብን እንደዚህ አይነት ድርጊት የሚፈጽሙ አመራሮች ላይ እርምጃ በመውሰድ እንዲወሰድባቸው በማድረግ በአብዛኛው ቦታ ላይ ያሉ የጸሎት ቤት በካባቢ የተወሰኑ ቦታዎች ወደ ቤተክርስቲያን እንዲመለሱ ተደርጓል። አሁንም አንዳንድ ቦታ ላይ ትግሎች አሉ። እነሱን እንቀጥላለን። በካቢኔ ውሳኔ ተወስኖ ሰነድ ተይዞ ግን የተደራጁ አካላት ጋንግስተሮች ከቤተክርስቲያን በመቀማት በየወረዳና ክፍለ ከተማ ማዕከል አካባቢም ያሉ ባለሙያዎችን በመያዝ አንዳንድ አመራሮችንም በመያዝ የስህተት ደብዳቤዎች በማጻፍ ይሄ የቅሚያ የዘረፋ ስርዓት የሚያካሄዱት ላይ በዚህ አጋጣሚ ለእነሱ መልእክቴ ማድረስ ፈልጋለሁ። ከቤተክርስቲያን ለእጃቸው እንዲያነሱ የትም አይደርሱም። የቤተክርስቲያን ተቋም ስለሆነች አንዱ ቢያልፍ ሌላ እየቀጠለ ክርክሩ ይቀጥልና እንቀበላቸዋለን። ዞሮ ግን ያው መረጃዎችን ደግሞ የእኛም ተቋማት በጣም እያጠናከራቸው ወደ ካውንስሉ እንድታመጡልን የተደራጀ የህግ ዲፓርትመንት ክፍልም ስላለ በዛ ፕሮሰስ የምናደርገው ይሆናል። እነዚህ ነገሮች ከሞላ ጎደል እንግዲህ ሁሉም መጥቀስ አይቻልም። ዋና ዋና የሚባሉ እነዚህ ናቸው። እነዚህን በመስራት ረገድ ሰፊ ስራ ተሰርቷል። የመካነ መቃብርንም አስመልክቶ ከመፍት አንጻር በተለይ አዲስ አበባ ላይ ጥሩ አለውን ከከተማው ውበትና አረንጓዴ ልማት ቢሮ ጋር በመሳለጥ
በሰባት ቦታ ላይ የመካነ መቃብር ስፍራ ሰጥቷል። በክልሎች እንዲሁም በየዞኑ ደግሞ ጥያቄዎች አሉ። ይሄ የስቴዲየም አምልኮ ማስፈጸሚያ ላይ አንዳንድ ክልል አሁንም አይፈቅድም። እነሱ በዚህ አጋጣሚ እንግዲህ ሌላ ለሁሉም ሃይማኖት ከተከለከለ ችግር የለም፣ ግን ለአንድ ሃይማኖት ከተፈቀደ ወንጌላውያንም መጥተው ስቴዲየሞች ላይ በዓመት አንድ ጊዜ ጸሎታቸውን ማካሄድ እንዲችሉ፣ ኮንፈረንስ ማካሄድ እንዲችሉ ፍቃድ እንዲሰጥ የመጠየቅ ስራ እየሰራን ያለ ነው። ብዙዎቹ ጥሩ ምላሽ ሰጥተውናል፣ ሌሎቹን ደግሞ እየተከታተል እንገኛለን ማለት ነው። መልካም። እንግዲህ የኩሪፍቱ ቃለ ሕይወትን ጨምሮ በመንግስት በኩል የተያዙ መሬቶች በቅርቡ ልማት ያገኛሉ ብዬ ተስፋ አደርጋለሁ። እንደትውልድ እኛም ተስፋ እናደርጋለን። ካውንስሉም እንግዲህ በጥቂት ዓመታት ውስጥ እየሰራቸው ስራ መልካም ስለሆኑ ድምፅ መሆን ስለቻለ በዚሁ አጋጣሚ ላመሰግን እወዳለሁ። ከዚሁ ጋር ከመሬት ጉዳይ ጋር በተያያዘ ግን ከካውንስሉ ጋር የተያያዘ ጉዳይ ስለሆነ የኢትዮጵያ መንግስት ለሃይማኖት ተቋማት ቦታዎችን ይሰጣል። ካውንስሉ ደግሞ እንደ ሃይማኖት ተቋም ለወንጌላውያን አማኙ ቦታዎችን እንደሚገባቸው ያስተካክላል እና እነዚህ ቦታዎች በፍትሐዊ መልኩ ነው የሚተላለፉት ወይ? እንደ መጀመሪያ ጥያቄ ይሆንልኝ። እነዚህ ቦታዎችስ የሚገባቸው የወንጌል አማኝ ተቋም እነማን ናቸው? ተያያዥ ሀሳብ ነው። ለምሳሌ በደንብ ግልጽ አድርግልኝ። ለምሳሌ የአዲስ አበባ ከተማ መስተዳደር ለሃይማኖት ተቋማት ቦታን ይሰጣል። ከዛ ካውንስሉ ደግሞ አስተካክሎ ለቤተ እምነቶች ቦታን ያስተላልፋል። እንደዛ አይደለም። እኛ ድጋፍ ነው የምንጽፈው፣ ከዛ ቤተ እምነቱን የሚረከበው ራሱ። እኛ ድጋፍ መጽሐፍ እንጂ የቦታ መስጠት ሂደት ላይ የሚረከበውም ፕሮሰስ የሚያደርገው ራሱ ቤተ እምነቱ። ካውንስሉ ቦታ እንደሚሰጥ የእኛ አባል መሆናቸውን እና እንደ አንድ ቤተ እምነት ህዝብ አላቸው። በክራይ ቤት ነው ያሉት። የጸሎት ቤት መስሪያ ቦታ ይሰጣቸው የሚል እንጽፋለን። ካውንስሉ ቦታ እንደሚሰጥ የሚወራ ወሬ የሐሰት ወሬ ነው ወይስ? ካውንስሉ አይሰጥም፣ ህጉም አይፈቅድም። የከተማውን ቦታ ማስተዳደር የከተማ አስተዳደሩ ብቻ ነው እንጂ ካውንስል ጥሩ ነበር፣ ብዙ ቦታ ኑሮን ብንሰጥ ጥሩ ነበር፣ ግን እንግዲህ እኛ እሱን አንሰጥም። ከተማ አስተዳደር ነው የሚሰጠው። እኛ ድጋፍ ነው የምንጽፍላቸው። ድጋፍ ደብዳቤ ነው ከካውንስሉ የሚጻፍ። አመሰግናለሁ። እንግዲህ ከዚሁ ጋር በተያያዘ ሌሎች ሀሳቦችን የማነሳ ነው የሚሆነው። እንግዲህ ካውንስሉ በያዘው እቅድ መሰረት ከኢትዮጵያ ውጭ ደግሞ የማቋቋም የማደራጀት ስራዎችን እየሰራ ነው የሚገኘው እና እንግዲህ የሚደራጁት እነማን ናቸው? እዛ በሌሎች ሀገራትስ ለማደራጀት እንቅስቃሴ ሲያደርግ ካውንስሉ ማን ነው የሚያስፈቅደው? በዛ ያሉ የሀገር መንግስቶችን የሚያስፈቅደው መንግስታትን ነው ወይስ የሃይማኖት ተቋማት ከኢትዮጵያ ውጭ ያሉትን የሃይማኖት ተቋማት ነው ፍቃድ የሚጠይቀው? አሰራሩ ምን ይመስላል? መልካም። እንግዲህ አንዱ ካውንስሉ እያከናወነ ከመጣች ስራዎች መካከል አንዱ አደረጃጀት ነው። አደረጃጀት በሀገር ውስጥ እና በመላው ዓለም ነው የሚደራጀው። በሀገር ውስጥ ካውንስሉ በሁሉም ክልሎች ክልል አቀፍ የሆነ ስራዎችን ይሰራል። በዞን ደረጃም እስከ ወረዳ ድረስ እንደዛ ያደራጃል። ያው የወንጌል አማኝ እምነት ተከታይ ቤተ እምነት ባለበት ሁሉ መዋቅሩ መኖር ስለሚያስፈልግ ነው። እሱ የሚያደርግበት ምክንያት የካውንስሉ መዋቅሮች 14 ናቸው። አንዱ አንዱ መወከል አይችልም። በአንድ ከተማ ውስጥ ለምሳሌ ቃለ ሕይወት፣ መካነ ኢየሱስ፣ አብያተ ክርስቲያናት ህብረት፣ ቪዥነሪ ፔንቴኮስታል ህብረት እንኳን ብቻ ቢኖር እነዚህ አንዳቸው መወከል አይችሉም። አንዳቸው ከአንዳቸው ጋር የጋራ ፕላትፎርም የላቸው። ስለዚህ ነው ካውንስሉ የግድ እዛ ቦታ ለሚያስፈልገው። የካውንስሉ መዋቅር ካለ ግን እላይ ባለው ኮታ መሰረት፣ እላይ ባላቸው ድምፅ መሰረት ታች ላይ ይዋቀራሉ። ይዋቀሩና እነዚህ የጋራ ፕላትፎርም ይፈጥራሉ ማለት ነው። በካውንስሉ እንግዲህ 14 መዋቅር ያለው ሙሉ ወንጌልንም የኢትዮጵያ ሙሉ ወንጌል መሰረተ ክርስቶስ ገነትና ህይወት ብርሃንንም አብያተ ክርስቲያናት ህብረትንም ጨምሮ ነው 14 መዋቅር የሚባለው። እና ለዚህ ነው የካውንስሉ መዋቅር በሀገር ውስጥም አስፈላጊ የሆነበት። ቅድም እንዳልኩት አንድነቱ ለብዙ ነገር ስለሚጠቅም ፋይዳዎች አሉት። መንፈሳዊ ፋይዳ አለው፣ ማህበራዊ ፋይዳ አለው፣ ኢኮኖሚያዊና ሀገራዊ ፋይዳዎች አሉ። እነዚህ አራት ፋይዳዎችን ለመገልገል እነዚህ አራት ፋይዳዎች መሰረት አድርጎ ለመስራት
በየስፍራው ያሉ የወንጌል አማኝ ቤተሰቦችና ሚኒስትሮች በጋራ ተቀፈው አንድ ላይ መቆም አለባቸው። አንዳቸውም ሌላቸውንም በሕግ ፊትም በዛ በከተማ አስተዳደርና መወከል አይችሉም። ሁሉም የሚወክለው አንድ ህብረት የሚወክለው የሱን አባል ብቻ ነው። ስለዚህ ለምሳሌ ቪዥነሪ አይበተ ክርስቲያናት ህብረት የሚወክለው የራሱን አባል ነው። ቃልዮት የምትወክለው የእሷን አጥቢያዎች ነው። መካነሱስ የምትወክለው የእሷን ሲኖዶስ ወይም ደግሞ ማህበረ ምዕመናን ነው። ሌላውን መወከል ስለማይችል እነዚህ ግን በጋራ አንድ ላይ ሆነው ለከተማ አስተዳደሩ ለወረዳውም ለዞኑ ምቹ ስለሆነ አስተዳደር ካውንስሉ በዛ ይደራጃል ማለት ነው። እንደዚህ ሀገር ውስጥ በጣም በርካታ ብራንቾች ከወደ 190 ብራንቾች አሉ ሀገር ውስጥ። ሌሎችንም አሁን እያጠናከርን እንመጣለን። ክልል አቀፍ እያደረግን ነው አሁን ያለ ነው። በፊት በየዞን የተደራጀ አለ፣ ወደ ክልል ጀምረናል። እሱን እንቀጥላለን አጠናክረን። ከኢትዮጵያ ውጭ እንግዲህ በደቡብ አፍሪካ እግዚአብሔር ይመስገን በጣም ትልቅ ህብረት አለ። በቅርቡም አንድ ትልቅ ፕሮግራም አካሂደዋል። እዛ ላሉ ቅዱሳን ትልቅ አክብሮትና ምስጋና በዚህ አጋጣሚ ሰላምታ ማቅረብ እፈልጋለሁ። በኬፕታውን፣ በደርባን፣ በፒኢ፣ በቨርኒኬ እንዲሁ በጆሃንስበርግ እንደዚህ በተለያዩ አካባቢዎች ላይ ትላልቅ የካውንስሉ ቦርድ አባላት አሉ። ከዚህም በሚድሊስት የተደራጁ አሉ። በሚድሊስት ዱባይን ማዕከል አድርጎ የተባበሩት አረብ ኤሚሬትስ፣ ባህሬንን፣ ግብፅ ማዕከል አድርጎ እንደዚሁ በተለያዩ አካባቢዎች ላይ ጅቡቲንም ጨምረን በዛም የሰራነው ስራዎች አሉ። ሌሎችም መካከለኛ ምስራቅን ሴንተር አድርገን አደራጅተናል። እንግዲህ አሁን ደግሞ በተለያዩ ስቴቶች ጥሪ እየተደረገልን እያደራጀን ያለ ነው። እንግዲህ በጣም ብዙ ጥሪ ስለሚደረግ ሁሉም ጋር ቶሎ መድረስ አንችልም። እዚህም ገና የሚሰሩ ስራዎች ስላሉ ብራንች ብቻ እናደራጅም አመቱን ሙሉ። ግን የመጀመሪያ ሲደራጅ ቁልፍ መሪዎች መገኘት ስለሚገባቸው አስተዳደራዊ የሆኑ ስራዎችም ስለሚኖሩት በውክልና ብዙ ለመስራት ስለማይመች መሪዎች አመቱን ሙሉ የተለያዩ ስራዎች ስለሚኖራቸው ሁሉ ጋር መድረስ አልተቻለም። አሁን ውጭ የሚደራጅበት ምክንያት አንዱ ቅድም እንዳልኩ ነው። በውጭም ልክ እንደ ሀገር ውስጥ ህብረቶች ይኖራሉ። በአንድ ስቴት ለምሳሌ አሜሪካን ስቴት ብትወስድ በአንድ ስቴት ያለው ሌላው ስቴት ያለውን ይወክለዋል ወይ ብለህ እኛ ጋር ይመጣሉ። ብዙዎችም ይነግሩናል። እኛ እንደ አንድ ስቴት ነው ያለ ነው ራሳችን እንችል ራስ ገዝ ነው ይላሉ። የየትኛው መዋቅር አካል እንደሆኑ ብዙ አታውቅም። ሁሉ የሆነ ቦታ ያለ ሰብሰብ ቢልና አንድ አስር ቸርች የሆነ ህብረት ይፈጥራል፣ ስም ይሰጠዋል። የቀረው ደግሞ ሰብሰብ ብሎ የሆነ ህንፃ ምናምን ተከራይቶ የሆነ ህብረት ይፈጥራል፣ እዛ ጋ ሚዶ ይፈጥራል። እንደዚህ አይነት መለያየቶች ጥሩ አይደለም። ካውንስሉ ወደፊት አህጉር አቀፍ በሆነ መንገድ የወንጌል አማኞች የሚሽን ስራዎችን በጋራ ማሳለጥ እንድንችል፣ የአቅም ግንባታ ስራዎችን በጋራ መስራት እንድንችል፣ የተቀናጀ ኔትወርክ ለጸሎትም እንዲኖረን ደግሞ ስንተባበርም አቅም እንዲኖረን አሜሪካ ያለው ደቡብ አፍሪካ ካለው ጋር አውስትራሊያ ካለው ጋር ሚድልስት ካለው ጋር ኢሮፕ ካለው ጋር የተሳለጠ አያያዝ እንዲኖረው ደግሞ አመራሩም ቢሆን ሌጅትሜት መሆን እንዲችል እዛም ያሉ ተበታት ነው አንድ ከተማ አንድ ስቴት ላይ ስድስት ሰባት ህብረት ከምታደርግ ወደ አንድ መምጣት ሁሉም የራሱ አስተምሮ ይዘው ወደ አንድ መምጣት ቢችል የተሻለ ይሆናል በሚል አሁን በቅርቡ በአሜሪካ አካባቢ እንቅስቃሴ ጀምሮ አንዳንድ ብዥታዎች ይሰማሉ። ካውንስሉ አጥቢያ ሊያቋቅም ያስባል እዚህ የሚሉና እኛ ብዙም ካውንስል አጥቢያ ሊያቋቅም አይችልም፣ ደንብም አይፈቅድም። ሁለተኛ እንደዚህ ሲሰሩ ካውንስሉ የውስጥ አሰራር ላይ አይገባም። ለምሳሌ ከኢትዮጵያ ውጭ ያለ አንድ አካባቢ ሲያደራጅ ሂዶ የቤተክርስቲያኑን ዶክትሪን የማጥናት የማስጠናት የመመርመር እዚህ አያደርግም። የስተት ትምህርቶች ካሉ የተቀመጠ አማደ እምነት አለ። ሲጀመርም የወንጌል አማኝ ካልሆነ እኛ አናደራጃቸውም። የወንጌል አማኝ ከሆነ ግን በእኛ ፕላትፎርም ላይ ከገባ ተጠሪነት ይኖረዋል። አሁን አንዳንዱ ጊዜ ሰው የማይፈልገው ተጠሪነቱን ነው። ተጠሪነት ካለ እንደው የገንዘብ ቁጥጥርም ያደርጋል ብሎ ይፈራሉ ሰዎች። እንደዚህ ነገር የለውም። ብዙ ካውንስል ገብቶ ይሄን ያክል ገንዘብ ሰብስበሃል፣ ይሄን ያክል ገንዘብ ስጠኝ እንደዚህ የሚል አሰራርም አደራረግም የለንም። የእያንዳንዱ ቤተ እምነት መፍት ተጠበቀ የተከበረ ነው። ሆኖም ግን የጋራ ፕላትፎርም
አንዱ አንዱን እየተቸ አንዳንዱን ያሳደደ አንዱ አንዱን በክፉ አይን ያየ ስለ ንስሐ እየሰበከ ግን ንስሐን ሳይገባ ከመቀር እንደው በጋራ ተስማምተን መቆም እንችልበት አሰራር ቢኖርን ወንጌላማይን ሲባል ሁሉ ባንድ ማቀፍ ውስጥ ቢሆንልን የሚል እሳቤን ይዘን ነው ያም እናደርገው። በየሚዲያ የወጡ የስተት ትምህርትን ከመከላከል አንጻር ሲባል ስተት ትምህርት የምትከላከለው አንዱ አንድ በመሆን ነው። አንድ ባልሆን ቁጥር የስተት ትምህርት የሰፋ ነው የሚለው ሰዎች እንደፈቀዱ ይሆናሉ እንደፈለጉ ይሆናሉ ሰዎች እንደፈቀዱ እንደፈለጉ እንደሆኑ በጋራ ትመካከር አዲስ የሚመሰረት ተቋም እንኳን ካለ ያ ተቋም ይመክራል ይገሳል። ግን አንድ ካለው ካልችል መገሰጽና መማር ስለ ማስተማር አትችልም። ስለዚህ በዛ ልክ ነው ካውንስሉ ውጭ ያሉትንም ያስተባብረው። ፍቃድ ብለህ ያነሳው ላይ ካውንስል የማንንም ፍቃድ አይጠይቅም። የሆነ ሀገር ገብቶ ለማደራጀት እዛ ሀገር ላይ ይወክለኛል የሚል ወይም ደግሞ ካውንስሉ እንዲሄድ የጠራው አካል ካለ እንኳን ካውንስል ቀርቶ አንድ እኮ የአንድ የካውንስሉ አባል የሆነ አንድ አጥቢያ ቤተክርስቲያን ፓስተር ያገለግል የለ። ያን ብቻ አይደለም ከኢትዮጵያ እኮ አንዳንድ አጥቢያዎች ይሄዱ አሜሪካ ሀገር፣ ካናዳ ሀገር፣ ዩሮፕ ውስጥ፣ በሚድል ኢስት፣ በደቡብ አፍሪካ ቤተክርስቲያን ተክለን መጣን ሲሉ እንሰማለን። የማንን ፍቃድ ጠይቆ አይተክሉም እነሱ እንኳን አጥቢያ ለመትከል። ካውንስሉ በመጀመሪያው ገጽ አዋጁ መጀመሪያ ገጽ ላይ በግልጽ የተሰጠው ስልጣን አለ። በአገር ውስጥና በመላው ዓለም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያንን ይወክላል ነው የሚለው። እንግዲህ እኔ ኢትዮጵያዊ አይደለሁም ትውልደ ኢትዮጵያዊም አይደለሁም አልወከልም የሚል አካል ካለ ጌታ ካንተ ጋር ይሁን ነው የምንለው። ምን እንላለን? ፈቃደኛ የሆኑትን ከካውንስሉ ጋር ሊሰሩ የተስማሙትን ብቻ ነው ካውንስሉ ሰብስቦ የሚያደራጀው። አሁን በአንድ ስቴት ላይ ለምሳሌ 30 ቤተ እምነት ቢኖር ከዛ ውስጥ 10 ወይም 6 ወይ 5 ወይ 15 ተስማምተው ምን አደራጁን ከእናንተ ጋር እንሰራለን ካሉ እናደራጃለን። ለምንድን ነው ይሄኛው ያላመነው? የግድ አንድም ቤተ እምነት ቢሆን ካልመጣ ሚል ደግሞ ልትመጡም ግዴታ አለባቸው አንልም። ሲገባቸው ይመጣሉ፣ ካልገባቸው ደግሞ እንዲገባቸው በደንብ አድርገን እናስረዳለን። በሚዲያ ወጥተን የምናወራው አላማችን እኮ ለዚህ ነው፣ ሰዎች እንዲረዱን ነው። አንዳንዱ ስጋት ይረጫል። ካውንስል የሆነ ከተማ ገባ ሲባል ቀድሞ ስጋት ይረጫል። ካውንስሉ ሲገባ ከመጣ ስልጣናችንን ሊቀማን ይችላል፣ አሊያም ደግሞ ካውንስል መጥተው የሆነ ነገር መዋቅር ከፈጠረ የገቢ ምንጫችን ሊቀንስብን ይችላል ብሎ የሚያስባሉ። ካውንስል የሚሄደው ስልጣን ፍለጋም አይደለም፣ እዛው ያሉት ናቸው ተሰባስበው ራሳቸው ሰብሳቢ ከሌ ከላይ ምክትል የሚሉት እንጂ ካውንስል ከዚህ ከአዲስ አበባ ጭኖ የሚሄደውም ፕሬዚዳንት የለውም። ካውንስል ከዚህ ከአዲስ አበባ ጭኖ የሚሄደውም ሰብሳቢ የለም። እዛው ያሉት ተሰባስበው ከላይ ሰብሳቢያችን፣ ከላይ ምክትላችን፣ ከላይ ጻፊያችን ይሆናል ብሎ በጋራ ነው እዛው የሚነጋገሩት እንጂ ካውንስል ሌላ ሹመት አያደርግም። ግን አንዳንድ ቦታ በጣም በሚገርም ሁኔታ ነው ይሉና በኋላ ለመጀመሪያ ላይ በኋላ ላይ ግን መዋቅር ተፈጥሮ አሰራር ተፈጥሮ እዚህም ክፍለ ሀገርም ተፈጥሮ ጥሩ ስቴፕ ሲደርስ አይ እኛ ነባሮች እኛ ዋናዎች እያለን አዲሶቹ እኮ በጠየቁ ሰዓት ጥሪ አድርገናል። ኦፊሻል ጥሪ ሳይደረግ ከሆነ ክሌም ማድረግ ይቻላል። ግን ጥሪ ተደርጎ ኑና አብረን በጋራ እንስራ ተብሎ ሳይመጡ ቀርቶ ከተደራጀ በኋላ ግን ጥሪ ለማቅረብ በካውንስሉ አሰራር መሰረት መጀመሪያ የተቀመጡ መሪዎች አገልግሎት ዘመናቸውን እስኪጨርሱ መጠበቅ ያስፈልጋል ማለት ነው። ከዚህ ውጭ ደግሞ መታሰብ ያለበት ነገር ካውንስሉ አንድ እንሁን፣ አንድ ሆኑ፣ በጋራ እንስራ ጥሪ የሚያቀርበው እንጂ በየጊዜው እኔ አለቃ በእናንተ ላይ ልሁን፣ አንግሱኝ፣ ሹሙኝ የሚል የስተት ልምምድ ካውንስሉ የለውም። ብዙ የውስጥ አሰራር ላይም ፈጽሞ ካውንስሉ አይገባም። የስተት አስተማሪ ምናምን የሚባለው ቅቡልነት ለማግኘት ነው። ካውንስል ለስተት አስተማሪም ልምምድም ፈጽሞ ተባባሪ አይደለም። ቅድም ከመግባዬ እንዳልኩት ነው፣ ሁሉም እነዚህ የስተት ተብሎ የሚፈረጁ በሙሉ ፍቃድ የወሰዱት ከመንግስት ነው። ያኔ ለምን መንግስትን አይናገሩም? ለምን መዘገብክ ብለው ሰላም ሚኒስተር ላይ ለምን ወጥተው በዩቲዩብ አልሰደቡም? እንደሚታሰሩ ስለሚያውቁ መንግስት ፖሊስ ስላለው ስለሚያውቁ አይናገሩም።
አሁን ካውንስል ጋር ሲመጡ ነው መሳደብ የጀመሩት። እና እኛም ባለፉት ጊዜያት በጣም እንደዚህ ጥልፍ የወጡ የህገ መንግስታዊ መፍትን የተቋም ህልውናን የሚጋፉ ነገሮች ሲፈጠሩ አንዳንድ የህግ ስራዎች ጀምረናል። እሱን ቀጥላለን። በነገራችን ላይ አይቆምም። ምክንያቱም ዝም ማለቱ መንፈሳዊነት አይደለም። እሱ መንፈሳዊነት አይደለም። የተቋም ህልውና ሲደፈጠጥ ዝም አይልም። በነገራችን ላይ አንድን ተቋም ዝም ብለህ ከመሬት ተነስተ በሚዲያም በደብዳቤም በሆነም አካል ዝም ብለህ በግልጽም በስውርም ወነጅለዋለሁ ማለት ያስጠይቃል። እንዴት ነው የሚያስጠይቀው የሚለው ዝርዝር ነገር ነው። እሱስ መግባት ተገቢ አይደለም፣ ግን ያስጠይቃል። አንዳንድ ጊዜ ሚዲያ ላይ እንደዚህ ነገሮች እሰማለን። አንዳንድ ተባራሪ ነገሮችን የምናያለን እና እንዲህ ነገሮች ተገቢ አይደሉም። ካውንስሉ ስጋት ፈጽሞ ሊሆን አይችልም። ካውንስሉ በማንም የወንጌል አማኝ እምነት ተከታይ ቤተ እምነት ላይም አመራር ላይም ስጋት አይደለም። ሁለተኛ ከየትኛውም የመንግስት ጣልቃ ገብነት ነፃ ነው። ካውንስሉ የራሱ ጠቅላላ ጉባኤ ነው ያለው። መንግስት በአዋጅ አቋቋመው፣ በቃ አለቀ። ከዛ በኋላ ካውንስሉ የራሱ ጠቅላላ ጉባኤ አለው፣ ቦርድ አለው። ተጠሪነቱ ለራሱ ጠቅላላ ጉባኤ ነው እንጂ ካውንስል ተጠሪነቱ ለሆነ የመንግስት መዋቅር ከመንግስት አጀንዳ እየወሰደ የሚሰራ እንደዚህ አይነት ነገር አድርገው ፖለቲሳይዝ ለማድረግ የሚሞከርበትም አካሄድ ብዙም ረጅም ርቀት የማያስኬድ ብዙም ታማኝነት የሌለው እንደው እንደዚህ ብንል ቅቡነት ልናገኝ እንችል ይሁን ተብላ የምትሰራ ደባ ስለሆነች እሱ ነገር የለም። ንጹህና ንጹህ የእግዚአብሔር መንግስት እንዲስፋፋ የወንጌል አማኝ ተቋማትን የሚወክል የጋራ የምክክር መድረካችን ፕላትፎርማችን የጋራ ድምፅ ለመሆን በአዋጅ ቁጥር 1208 የተቋቋመ ጤናማና ሰላማዊ ብሎም ደግሞ የቀደምት አባቶቻችን የጸሎት እንባ የልፋታቸው እንባ የልመናቸው እንባ ውጤት ነው ብለን ነው ካውንስሉን የምናምነው። ከዚህ የተነሳ እኛ በሁሉም በመላው ዓለም እናደራጃለን። ካውንስሉን የማንንም ፍቃድ አንፈልግም። አሁን የሆነ ሀገር ለመሄድ ፍቃድ እባክህን እዛ ያለ ቸርች አንተ ከፈቀድክ መተን ምናምን ለምን እንጠይቃለን? ፍቃድ እነሱ ሲገቡ ማንን ፍቃድ ጠይቀው ገቡና ነው ፍቃድ የምንጠይቀው? አንዳንዱ እኮ ቤት እንደሄደ እናውቃለን። እንዴት ደም እንደመሰረተ ግልጽ ታሪክ አለ። ስለዚህ የማይተዋወቅ ሰው ነው መነጋገር ያለበት። ስለዚህ በጣም ስለምንተዋወቅ የሚሻለን ተከባብረን በሰላም አብረን መስራት ነው፣ ተዋደን መስራት ነው፣ ተያይዘን መስራት ነው። እዛም ያሉ በየሀገሩ በሁሉም ሀገር ያሉ ይተዋወቃሉ እርስ በርስ ማን ምን እንዴት እንደተቋቋመ ምናምን ስለሚያውቁ ሁሉም በሰላማዊ መንገድ አብረው ተያይዞ መስራት አለባቸው። ክፍፍል ተገቢ አይደለም። እዛም ያሉ ካውንስል ከመሄድ በፊትም አንዳንድ ቦታ ላይ በጣም ክፍሎች አሉ። ተገቢ አይደለም። እሱን ነው እኛ የምንከለክለው። መታረቅ አለባቸው፣ መስማማት አለባቸው። ከአንዳንድ ትላልቅ ቤተ እምነቶች እየቆረጡ እየገነጠሉ እየወጡ የሆነ ቦታ ላይ እንደዛም እዚህ ኢትዮጵያ እንዳለ ሁሉ ከኢትዮጵያ ውጭ እሱ መቆም አለበት እና ቢቻል የቤተ እምነትን መትከል ጸሎት ይፈልጋል፣ ምሪት ይፈልጋል፣ ጊዜ ይፈልጋል፣ ማሰብ ይፈልጋል። እነዚህ ነገሮችን በደንብ አድርገን አስበን ሰክነን በተረጋጋ መንገድ ማሰብ አለብን። ፈጽሞ በካውንስሉ ጉዳይ ማንም የትኛውም ስቴት የትኛውም ሀገር የትኛውም አህጉር ላይ ያለ የወንጌል አማኝ እምነት ተከታይ ሆነ ጥያቄ ሊፈጥሮት አይገባም። ካውንስሉ ሚኒስቴሮችንም ያካትታል። በውጭ ሀገር ያሉ ሚኒስቴሮችም እንደዚሁ የካውንስሉ ሜምበሮች ናቸው። ስለዚህ እኛ አንድ ሀገር ላይ ስንሄድ ከእኛ ጋር አብሮ ሊሰራ የፈለገ የእኛ ተወካይ መሆን የፈለጉ ቤተ እምነቶች ሲመጡ እነሱን እንወክላለን፣ እናደራጃቸዋለን። ሌሎቹ አይ እኛ ካልጠራናችሁ ወይም እኛ ካልፈቀድንላችሁ ሲሉን እሱን አንሰማም። ብዙ እሱን ብዙ የሚያስተናግድ ሲስተም የለንም። ስለዚህ በዛ ልክ የሚያስማማው ሌላው እንዳይወከል ከፈለገ ራሱን መጥቶ ወክሎ መገኘት ነው ያለበት። በዚህ ረገድ ምናልባትም እስከ ታህሳስ ባለን ጊዜ በሁሉም አህጉሮች የካውንስሉን ብራንቾች እንከፍታለን። ከኢትዮጵያ ውጭ ጠንካራ ብራንች ነው የምንከፍተው። በጋራ እንሰራለን። ከዛ በኋላ እናገናኛለን። ደቡብ አፍሪካ ያለውን፣ ሚድልስት ያለውን፣ አውስትራሊያ ያለውን፣ ኢሮፕ ያለውን፣ አሜሪካ ያለውን በጋራ እናመጣና ደግሞ የጋራ ደግሞ ቦርድ ይቋቋማል። ትልቅ ቦርድ ይቋቋማል። እነዚህ ሚሽንን በጋራ ይሰራሉ፣ በጋራ ይጸልያሉ፣ በጋራ ይመካከራሉ። አንዳንድ ዓለም አቀፋዊ ስብሰባዎችን ደቡብ አፍሪካ ማድረግ ይችላሉ።
ሚድል ኢስት ማረግ ይችላሉ፣ ዩሮፕ ላይ ማረግ ይችላሉ፣ ሀገር መርጠው አውስትራሊያ ላይ ማረግ ይችላሉ፣ ኢትዮጵያ ማረግ ይችላሉ። እኛ እሱን ነው ልንፈጥር የምንፈልገው። የጋራ ጸሎት ሰንሰለት እንዲሆናቸው እንዲያያዙ ከማድረግ አንጻር ነው የምንሰራው። ከዛ በኋላ የሚያቅዱ እነሱ ናቸው። እኛውን የማያያዙ ስራ ከሰራን በኋላ ራሳቸውን ችለው እንዲቆሙ እንዲያቅዱ እናደርጋለን። ወጥ የሆነ መመሪያ እንዲዘጋጅ እናደርጋለን። በዛ ልክ ነው እየሰራን ያለው። ወደፊትም በዛ ልክ ስራው ወደፊት ይቀጥላል ማለት ነው። እንግዲህ ከኢቫንጀሊካል ቲቪ የያዝኳቸው ጥያቄዎች እስካሁኖቹ ናቸው። ለተሰጠኝ ምላሽና ማብራሪያ እጅግ አድርጌ አመሰግናለሁ። በስተመጨረሻ የሚተላለፍ መልእክት ካለ እድሉ ይሰጣል። መልካም። እንግዲህ በአጠቃላይ እንደ ወንጌል አማኞች ቤተክርስቲያናት ካውንስል ለምንሰራቸው ዘርፈ ብዙ ስራዎች በሀገር ውስጥም በመላው ዓለም የሚገኙ የወንጌል አማኝ ምዕመናን፣ መሪዎች፣ ፓስተሮች፣ አገልጋዮች ሁሉም በጸሎታቸው ከጎናችን እንዲሆኑ ማንኛውም ሀሳብ ካላቸው ሀሳባቸውን እንዲያጋሩን እንፈልጋለን። ይህ ተቋም የሁሉም ተቋም ስለሆነ ኢትዮጵያ ውስጥ እንኳን ብራንች የሌላቸው በውጭ ያሉ ተቋማት ቢሆኑ አካል ስለሆኑ ከኛ ጋራ እንደዛ እንደ አካል ስለምናስባቸው ወደ ካውንስሉ በመደወል ሀሳባቸው እንዲያጋሩ ኢትዮጵያ መጥተው ማገልገል መስራት ደግሞ ለሚፈልጉም ካውንስሉ ሁሉም ነገሮች እንደሚያመቻችላቸው በዚህ አጋጣሚ ጥሬን መልእክቴንም ማስተላለፍ እወዳለሁ። እንዲጸልዩን ደግሞ እንፈልጋለን። አቅም በፈቀደው ደግሞ ካውንስሉም ድጋፍ እንዲያደርጉት የኢቫንጀሊካል ቴሌቪዥንንም ድጋፍ እንዲያደርጉ ፕሮግራሞቻቸውን እንዲያስተዋውቁ ያላቸውን ፕሮግራሞች ወደዚህ በመላክ ከኢቫንጀሊካል ቴሌቪዥን ጋር አብረው እንዲሰሩ በዚሁ አጋጣሚ መልእክቴን ማስተላለፍ እወዳለሁ። በሀገር ውስጥም በውጭም ያሉ ደግሞ የካውንስሉ መዋቅሮች አስተዳደራዊ መዋቅሮችም ስራዎቻቸውን ጠንክረው በአግባቡ እንዲሰሩ ሁሉም በፍቅር እንዲያደርጉ የሚጠበቅባቸውን ደግሞ አንድም ሳያስቀሩ በትጋት መስራት እንዲችሉ ብዥታዎች በየቦታው ሲፈጠሩ ትክክለኛውን ነገር በማስረዳት በማሳወቅ የካውንስሉን ዓላማ፣ ተልዕኮ፣ እሴቶች በመግለጽ በየቦታው ለካውንስሉ ድምፅ መሆን እንዳለባቸው እንዲሁም ለሀገራችን ኢትዮጵያ ሰላም ለህዝቦቿም ደግሞ አንድነት በየቦታው ጸሎት እንዲያደርጉ መልእክቴን አስተላልፋለሁ። አመሰግናለሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጽሕፈት ቤት ኃላፊ ፓስተር ጌትነት ለማ ከኢቫንጀሊካል ቲቪ ላነሷቸው ጥያቄዎች ምላሽና ማብራሪያ ስለሰጡን ከልብ አመሰግናለሁ። የተወደዳችሁ የኢቫንጀሊካል ቲቪ ተመልካቾቻችንም እናንተም ስለተከታተላችሁን እናመሰግናለን። ያላችሁን ማንኛውም አይነት ጥያቄና ሀሳብ፣ አስተያየት በሶሻል ሚዲያዎቻችን እንዲሁም ደግሞ በጣቢያችን እዚህ ተገኝተው ማቅረብ የምትችሉ መሆኑን ለመግለጽ እንወዳለን። አብረን እንስራ፣ አብረን እናገልግል ለማለት እንወዳለን። ስለተከታተላችሁን እግዚአብሔር ይባርካችሁ። ሰላም።